ጤና ይስጥልኝ ተመልካቾቼ። በዛሬው ቪዲዮዬ በቡላ በጣም ቆንጆና የተመጣጠነ የቁርስ አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት አደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኗት። አመሰግናለሁ። ወደ አሰራሩ እንሄዳለን። አቡላ በእንቁላልና ምስር አሰራሩን ከጄሪ ዩቲዩብ አይዲያ በመውሰድ እኔ ደግሞ በዚህ መልኩ ቀየር አድርጌ ሰርቼው እኛ ቤት ውስጥ ሁሉም በጣም ስለወደዱት ለእናንተም ላካፍላችሁ ብዬ ነው። ለልጆችም ላዋቂም በጣም ቆንጆ አሰራር ነው። የቡላውን ቁርስ ለመስራት የሚያስፈልገን ተበጥብጦ የተዘጋጀ ቡላ፣ ምስር፣ ምስሩን ገንፈል አድርገን ያዘጋጀሁት ግማሽ ኩባያ ነው። ሽንኩርት፣ ሽንኩርቱም ግማሹን ነው የምጠቀመው። ዘይት፣ የቲማቲም ፔስት ወይም የቲማቲም ድልህ፣ ቁንዶ በርበሬና ጨው ናቸው። ሶስቱን እንቁላል በዚህ መልኩ አዘጋጅቻቸዋለሁ። ቡላውን በጥብጬ ወደ እንቁላሉ አስገባና አንድ ላይ አደባልቅ ያዘጋጃቸዋለሁ። ሽንኩርቱን በራስ ውሃ በስሏለሁ። ሁለት የሾርባ ማንኪያ የሚያህል ዘይት አደርጋለሁ። አንድ የሻይ ማንኪያ ቲማቲም ድል አዘጋጅቻለሁ። እሱን አስገባና አብሬ አቁላላቸዋለሁ። የቲማቲም ድልሁን ቲማቲም እንዳይለብን ከሽንኩርቱና ዘይቱ ጋር በደንብ ጥብስ አድርገን እናቁላላዋለን። በደንብ አቁላልቼ ጨርሻለሁ። ቆንጆ ሆኖ ጥብስ ብሏል። አገንፍ ያዘጋጀሁትን ምስሩን አስገባና ደግሞ አብሬ አቁላላቸዋለሁ። ጨውና ቁንዶ በርበሬ አስገባለሁ። ሁሉንም በደንብ አቁላልቼ ጨርሻለሁ። እሽታው ራሱ በጣም ነው ደስ የሚለው። እንቁላሉንና የቡላውን ውህድ አስገባና አብሬ ፍርፍር እያደረኩ አበስላቸዋለሁ። እንቁላሉንና የቡላውን ውህድ ወደ ቁሌቱ ከማስገባታችን በፊት ቡላው ወደ ስር ዝቅጥ ስለሚል በጥብጠን ነው ማስገባት ያለብን። ቆንጆ ሆኖ ፍርፍር ብሎ በስሏል። ከላይ ቃሪያ አድርግና ከእሳት አወጣዋለሁ። በጣም ቆንጆና ለመስራትም ቀላል የሆነ እየተመጣጠነ የቁርስ አሰራር ነው።
ለልጆችም ሆነ ለአዋቂ ተመረጭ ነው። ሰርታችሁ ሞክሩት ልዩ ነው። አስተያየት ያቄካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።